ውድ የነሲሐ ቲቪ ቤተሰቦች፣ ረመዳን የኸይር ወር መጣ። ጾማችንን በእውቀት መጾም እንድንችል በነሲሐ እነሆ እሁድ ከቀኑ ከስምንት ሰዓት ጀምሮ ልዩ ፕሮግራሞችን እንድትከታተሉ እንጋብዛለን። የጾም ድንጋጌዎችን የተመለከቱ ጥያቄዎች ከሸህ ሙሐመድ እድሪስ ጋር። ቀዳእን በተመለከተ ቀዳእ ወዲያውን ማድረግ ያለበት ወይስ ደግሞ ጊዜ አለው? ወደ አላህ እንመለስ። በኡስታዝ ጀማል ያሲን። ብዙ ጊዜ ብዙ ሰዎች የሚረዱት አንድ ሰው ተውባ የሚያደርገው ከኃጢአቱ ኃጢአት በመስራቱ ወይም ወንጀል በመስራቱ ብቻ አድርገው ያስባሉ። ነገር ግን የታዘዙትን ነገር ባለመፈጸምም ራሱ አንዱ ተውባ የሚያስፈልገው ነገር ነው። ዘካን የተመለከቱ ጥያቄዎች ከሼህ ኢልያስ አህመድ ጋር። ይህ ዘካ በሁሉም ሰው ላይ እና በሁሉም የንብረት አይነት ላይ የሚደነገግ አይደለም። ዘካ ግዴታ የሚሆንባቸው አምስት መስፈርቶች እንዳሉ ዕለማዎች ከሞላ ጎደል ይስማማል። እንዲሁም የረመዳን ቅድመ ዝግጅትን አስመልክቶ ውይይት በተለያዩ ኡስታዞች። ረመዳን ለመግባት አንድ ሁለት እያለ ያለበት ሰዓት ላይ ያለ ነው። ነሲሐ ቲቪ እስላማዊ እውቀት ለሁሉም።